ሰላም ሰላም ድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ እንደምን ሰነበታችሁ ቻኒ ነኝ ዛሬም እንደተለመደው በሌላ አሪፍ ቪዲዮ ተመልሼ መጥቻለሁ በዛሬው ቪዲዮ ከሰው ልጆች አይን መደበቅ ይቻሉ ነገር ግን በደህንነት ካሜራዎች ተቀርጸው የተገኙ እጅግ አስፈሪና አስደንጋጭ ቪዲዮዎችን ነው እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ የጋበዝኩ ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ ላይክ እና ሼር በማድረግ ቻናሌ ቤተሰብ እንድትሆኑ የጋበዝኩኝ ወደ ፕሮግራሙ አልፋለሁ ስድስተኛ የጥንታዊ ቅርሶች መሸጫ መደብር ውስጥ የታየው አስደንጋጭ ክስተት ይህ በእንግሊዝ ሀገር በደቡብ ዮርክሺር ባርነስሌይ በተባለች ከተማ የሚገኝ የጥንታዊ ቅርሶች መሸጫ ስቶር ሲሆን እንደ ፈረንጆቹ አቆጣጠር ከ2014 ጀምሮ ተለያዩ ምናባዊ ክስተቶችን እያስተናገደ የመጣ ሲሆን የዚህ ስቶር ባለቤት ሪፖርት እንዳደረገው መረጃ ከሆነ የዚህ ስቶር አስተዳዳሪ ከሆነ ጀምሮ ከ50 በላይ የሚሆኑ ሊብራሩ የማይችሉ እንግዳ የሆኑ ክስተቶችን እያስተናገደ የመጣ ሲሆን እነዚህ ክስተቶች የተፈጠሩት ሁለቱም የጊዜ ክፍሎች ማለትም ቀንም ማታም እንደሆነ ተናግሯል። በአንድ አጋጣሚም በደህንነት ካሜራው ላይ እንዳገኘው ቅጂ ከሆነ በድሜ ገፋ ያለ ካለት የተቀረጸ የፈረስ ቅርጽ ያለው ሐውልት በተቀመጠበት መደርደሪያ ላይ ለብዙ ደቂቃዎች በራሱ ሲንቀሳቀስ ከቆየ በኋላ ማንም ሳይነካው መሬት ላይ ሲወድቅ እንዳየ ከደህንነት ካሜራው ላይ ያገኘውን ቅጂ አጋርቷል። ሌላው በዚህ ስቶር ውስጥ ከተከሰቱ ክስተቶች መካከል በግድግዳ ላይ የተሰቀሉ ፎቶግራፎች ሲንቀሳቀሱና በካቢኔት ውስጥ ያሉ መስታወቶች ሲፈነዱና ሲሰባበሩ በደህንነት ካሜራው ማስቀረት የቻለ ሲሆን በዚህ ቪዲዮ ላይም በመጽሐፍ መደርደሪያው ላይ የተደረደሩት መጽሐፍቶችና ጥንታዊ ስዕሎች ማንም ሳይነካቸው በክፍሉ ምንም አይነት ንፋስ ወይም ሌላ አንዳች ነገር ሳይኖር በራሳቸው ሲንቀሳቀሱ ለማየት ችሏል። በአንድ ወቅት ደግሞ የዚህ ስቶር ባለቤት ልጅ የሆነችው የ11 ዓመት ዳጊ ህፃን ለመጫወት ወደ ቤዝመንት በገባችበት ሰዓት አንዳች አስፈሪ እንቅስቃሴ በመመልከት በፍርሃት እየጮህች ክፍሉን ለቆ ስትወጣ በደህንነት ካሜራው ሊያረጋግጥ ችሏል። አንዳንዶች እንደሚሉት ከሆነ የሞቱ ህፃናት መንፈስ ሊሆኑ እንደሚችሉ መላምታቸውን ያስቀመጡ ሲሆን ነገር ግን የዚህ ስቶር ባለቤት እንዳለው ከሆነ ይህ ስቶር ከመገንባቱ በፊት ቦታው የመቃብር ስፍራ እንደነበረና ወደዚህ መቃብር ቦታ ይመጣ የነበረ አንድ የጎዳና ተዳዳሪ ይህ ስቶር ከተገነባ በኋላ ወደዚህ ቦታ በተደጋጋሚ ይመጣ እንደነበረና ጥቂት ዓመታት በፊት መሞቱን የገለጸ ሲሆን በዚህ ስቶር ውስጥ የሚፈጠሩ አስደንጋጭ ክስተቶች ምክንያት ምናልባት የዚህ ሰውዬ መንፈስ ሊሆን እንደሚችል ሪፖርተሮቹ ገልጿል። አምስተኛ በአንድ ሆቴል ኮሪደር ላይ የታየው መንፈስ። ይህ በመስሉ ላይ የምትመለከቱት ግለሰብ በኮሪደሩ ላይ እያለፈ በነበረበት ሰዓት በድንገት ከፊቱ ከቆመ ጥቁር ጥላ የሚመስል ነገር ጋር ሲጋጭና ሲወድቅ ይታያል። ከወደቀም በኋላ ይህ ጥቁር ጥላ መሰል ነገር የሰውየውን እግር በመያዝ ለሶስት ጫማ ያክል ወደፊት ይጎትተዋል። ሰውየው በመፍራትና በመደናገጥ ወደኋላ ሮጦ ይመለሳል። ሰዎች ስለዚህ ነገር ለማጣራት የሞከሩ ሲሆን ነገር ግን ምንም ነገር ባለማግኘታቸው ይሄ ሆን ተብሎ የተቀረጸ ቪዲዮ ነው፣ ይሄ ጥላ መስል ነገር የለም፣ ሰውየው በራሱ ነው የተንቀሳቀሰው ሲሉ ቢተቹም ነገር ግን የዚህ ሰው እግር ላይ ብልጭታ መታየቱና አንዳች ጥላ መስል ጥቁር ነገር ሲጎትተው ከቆየ በኋላ መሰወሩና ይሄ የታየው ብልጭታ ባየር ወይም ሌላ ነገር ሊሆን እንደማይችልና ሆን ተብሎ እንዳልተደረገም ተገልጿል። አራተኛ የማሌዥያ ሆቴል አስደንጋጭ ክስተት። በማሌዥያ በሚገኝ አንድ ሆቴል ውስጥ ያሉት መቀመጫዎች ማንም ሳይነካቸው ራሳቸው ሲንቀሳቀሱ ይታያል። የደህንነት ካሜራው ቀርጾ እንዳስቀረው ቅጂ ከሆነ በቦታው ማንም አልነበረም። የመሬት መንቀጥቀጥ አሊያም ይህንን ወንበር ሊያንቀሳቅስ የሚችል ንፋስ አልነበረም። ነገር ግን ወንበሮቹ ሲንቀሳቀሱና በሩ ማንም ሳይነካው በራሱ ሲዘጋ የደህንነት ካሜራው ለማስቀረት ችሏል። በዚህ ሆቴል ውስጥ በሌላኛው የመመገቢያ ክፍል ውስጥ አንዲት ብቻዋን የተቀመጠች ሴት ትታያለች። ታዲያ ይህች ሴት ብቻዋንና በክፍሉ ከሷ ውጪ ማንም አልነበረም። ሴትዮዋ ሳታስበው ድንገት የመቀመጫ ወንበሮች ወደ እሷ ሲወረወሩና ሴትዮዋ ደንግጣ ለመውጣት ስትሞክር
በሩ በላዩ ላይ ሲዘጋ ወንበር ጠረጴዛዎቹ ወደ እሷ ሲወረወሩና እሷም በአንድ በማይታይ አካል ተገፍትራ ስትወድቅ በደህንነት ካሜራው ቅጂ እየተገኘ ሲሆን ይህ የተገኘው ቪዲዮ በክፍል ውስጥ ማንም እንደሌለና በሌላ ዶክመንተሪ ፕሮግራም ምንም ኢዲት ያልተደረገ እውነተኛ ክስተት እንደነበረም ተገልጿል። ሶስተኛ፣ በፋርማሲ ውስጥ የታየው አስደንጋጭ መንፈስ። በግብጽ በሚገኝ አንድ ፋርማሲ ውስጥ ከደህንነት ካሜራው የተገኘው ቅጂ እንደሚያሳየው ዘርፈው ለመውጣት የሚሞክሩ ሌቦች ቢታዩም በአንድ ምሽት በነበረ እጅግ አስፈሪ ክስተት ላይ ግን ያልተጠበቀና አስደንጋጭ የቪዲዮ ቅጂ ተገኝቷል። ከዚህ የደህንነት ካሜራ የተገኘው ቅጂ እንደሚያሳየው ከሆነ በዚህ ፋርማሲ ውስጥ የነበረ ኮምፒውተርና ቲቪ ተዘግተው የነበረ ቢሆንም በድንገት ግን መብራትና መጥፋት የጀመሩ ሲሆን ከትንሽ ደቂቃ ቆይታ በኋላም በክፍሉ የሚገኝ አንድ ወንበር መንቀሳቀስና ማንም ሳይነካው ወደ ላይ መነሳት ይጀምራል። ምንም እንኳን ይህ በምሽት የተከሰተው ሁኔታ ስፍራውን አስፈሪ ቢያደርገውም እጅግ አስደንጋጩ ነገር እየታየው ግን ከዚህ በኋላ ነበር። በዚህ ክፍል ውስጥ ከሚገኝ አንድ ጠረጴዛ ስር ደም የሚመስል ቀይ ቀለም ያለው ነገር መንጠባጠብና ትንሽ ቆይቶም መፍሰስ ይጀምራል። ይህ ክስተት የታየው ከስራ ውጪና ማንም በክፍሉ ባልነበረበት ሰዓት ሲሆን ምንም አይነት ንፋስ ወይም ሌላ እቃዎችን ሊያንቀሳቅስ የሚችል የተፈጥሮ ክስተት በሌለበት በዚህ ክፍል ውስጥ እነዚህ እቃዎች እንዴት ሊንቀሳቀሱ እንደቻሉና ደም የሚመስለው ፈሳሽ ነገርስ ከየት ሊመጣ እንደቻለ ማንም ምንም የሚያውቀው ነገር የለም። ሁለተኛ፣ በጥንዶቹ መኖሪያ ቤት ውስጥ የታየው አስደንጋጭ ክስተት። እንደ ፈረንጆቹ አቆጣጠር ጁላይ 2016 በቺካጎ የምትኖር አንዲት ሴት ቤቷ ውስጥ ቦርሷ መጥፋቱን ለባለቤቷ ተናገራለች። ባለቤቷ ሬስቶራንት ውስጥ ረስታው ወጥታ ሊሆን እንደሚችል ቢገምትም ቤቷ ውስጥ አስቀምጣው እንደነበርና እንዳልጣለችው ተናግረዋለች። ጥንዶቹም በዚህ ነገር በመረበሽና በመጨቃጨቅ ቤታቸው ውስጥ የደህንነት ካሜራ በመግጠም ቤታቸውን ሰብሮ የሚገባ ሌባ ወይም ሌላ የሚፈጠር ክስተት እንዳለ ለማጣራት ይሞክራሉ። ከለታት በአንዱ ቀንም የደህንነት ካሜራውን ሲያገላብጡ አንዳች አስደንጋጭ ነገርን ይመለከታሉ። ቅጂው እንደሚያሳየው ከሆነ ከሌሊቱ 9 ሰዓት ተኩል አካባቢ አንድ ባለኮፍያ ሹራብ የለበሰ ግለሰብ የቤታቸው ደረጃ መወጣጫ ላይ ቆሞ ወደ ታች ሲመለከት ይታያል። በዚህ ምስል ላይ ሁለት የተኙ የጥንዶቹ ውሾች የመመገቢያ ክፍሉ ላይ ተኝተው የሚታይ ሲሆን ይህ ማንነቱ ያልታወቀ ግለሰብ በደረጃው መጨረሻ ላይ ሆኖ በቀስታ ሲንቀሳቀስ የሚታይ ሲሆን ውሾች የመስማት ችሎታቸው እጅግ ከፍተኛ ቢሆንም ነገር ግን ምንም አይነት እንቅስቃሴ ሳያሳዩ ሀገር ሰላም ብለው እንቅልፋቸውን ተኝተዋል። ጥንዶቹ እንዳሉት ከሆነ ሰውየው ከላይ ሆኖ ለአምስት ደቂቃ ያክል እንደቆየና ከዚያም ጠፍቶ ከቆየ በኋላ እንደገና ተመልሶ ለአምስት ደቂቃዎች ታይቷል ብለዋል። ጥንዶቹ ለሪፖርተሮቹ እንደሰጡት ምላሽ ሁልጊዜ ወደ ምኝታ ከመግባታቸው በፊት በሮችና መስኮቶችን በደንብ ዘግተው እንደሚተኙ የተናገሩ ሲሆን በአንድ አጋጣሚ ግን ቲቪ ያዩ በነበረበት ሰዓት እንቅልፍ ጥሏቸው በርና መስኮታቸውን ሳይዘጉ ተኝተው እንደነበርና ይህ ማንነቱ ያልታወቀው ግለሰብ ይህንን ክፍተት ተጠቅሞ ወደ መኖሪያ ቤታቸው ገብቶ ሊሆን እንደሚችል ተናግረዋል። የመንደሩ ነዋሪዎች እንደሚሉት ከሆነም ይህ ግለሰብ በአካባቢው በሚገኙ ሌሎች የሰፈር ዝርፊያዎችን የሚፈጽም ሰው እንደሆነ የገለጹ ሲሆን ሌሎች የሰፈሩ ነዋሪዎች በማህበራዊ ሚዲያ ላይ ፖስት እንዳደረጉት ከሆነ ተመሳሳይ ግለሰብ በጎዳና ላይ ብስክሌት እየነዳ የሚዘረፉ ቤቶችን እየፈለገ ሲሄድ እንዳዩት ተናግረዋል። አንደኛ፣ የታዳጊው መንፈስ። በጃማይካ አንድ ቤተሰብ ውስጥ የሚኖረው ይህ ታዳጊ ከአምስት ዓመት በፊት የሞተ ዳፊ የሚባል ጓደኛው እንደነበረና የሞት መንፈሱ በተደጋጋሚ እየመጣ ይበጠብጠኛል፣ ይረብሸኛል በማለት በተደጋጋሚ ለቤተሰቦቹ ይናገራል። ጉዳዩም ከቤተሰቦቹ አልፎ ሚዲያዎች ጆሮ በመድረሱ በሀገሪቱ በርካታ ትላልቅ ሚዲያዎች የተዘገበው ይህ ክስተት ታዳጊው ምናልባትም ያጣውን ጓደኛውን በማሰብ የፈጠረው የመንፈስ ጭንቀት ሊሆን እንደሚችል የስነ ልቦና ባለሙያዎች በተደጋጋሚ ቢናገሩም ካሜራ አይኖች ግን ቀርጸው ያስቀሩት ቅጂ ብዙዎችን እጅግ አስደንግጧል።
በካሜራ ቅጂው ላይ እንደተገኘው ማስረጃ ከሆነ ይህ ታዳጊ የተቀመጠበት ወንበር አንም ሳይነካው ወንበሩ ከሱ ስር ተሽቀንጥሮ ሲሄድ ይታያል። በሌላ ቅጂ ደግሞ ልጁ ከቆመበት አንድ የማይታይ ነገር ጎትቶ ሲወስደውና ቤተሰቦቹ ይዘው ሲያስቀሩት ይታያል። ይህ የማይታይ አካል ልጁን ለመውሰድ ቤተሰቦቹ ደግሞ ልጁን ለማስጣል ሲታገሉ በካሜራ በተገኘው ቅጂ ላይ ለመመልከት ተችሏል። ይህ ቪዲዮም በማህበራዊ ሚዲያ ላይ በተለያዩ ሚዲያዎች ላይ ሲቀርብ ብዙዎችን እጅግ ያስደነገጠና ያስገረመ በመንፈሱ ዓለም አለ የሚባለውን መላምት ያረጋገጠና ተጨማሪ መነጋገሪያ ጉዳይ መሆን የቻለ ክስተት ነበር። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ስር አስቀምጡልኝ። በቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። እስከዚያው ድረስ ቻው።